ጤና ይስጥልኝ አድማጮች እንደምን ቆይታችኋል? በቅድሚያም አርስተ ዜና። የኢትዮጵያ ብሔራዊ ምርጫ ቦርድ የተራዘመው ሀገር አቀፍ ምርጫ ሰኔ 14 ቀን 2013 ዓ.ም ምረት እንደሚካሄድ ዛሬ አስታወቀ። ቦርዱ ዛሬ በሰጠው ጋዜጣዊ መግለጫ የድምጽ አሰጣጥ ሂደቱ የማይከናወንባቸው ቦታዎች እንዳሉም ጠቁሟል። የኦሮሞ ነጻነት ግንባር ወታደራዊ አዛዦችን ጨምሮ 11 ከፍተኛ አመራር ከስር ከተለቀቁ ከሰዓታት በኋላ ዳግም መታሰራቸው ተገለጠ። እስራኤልና ፍልስጤሙ ቡድን ሐማስ የተኩስ አቁም ስምምነት ሊያደርጉ እንደሚችሉ ተገለጠ። 11ኛ ቀኑን ባገባደደው ግጭትና ጥቃት ከ230 በላይ ሰዎች ሕይወት ጠፍቷል። ዜናው በዝርዝር። የኢትዮጵያ ብሔራዊ ምርጫ ቦርድ የተራዘመው ሀገር አቀፍ ምርጫ ሰኔ 14 ቀን 2013 ዓ.ም ምረት እንደሚካሄድ ዛሬ አስታወቀ። ቦርዱ ዛሬ በሰጠው ጋዜጣዊ መግለጫ የመራጮች ድምጽ መስጫ ቀን ከዛሬ አንድ ወር በኋላ ሊከናወን ዳግም ቀጠሮ ተይዟል። ሆኖም ቦርዱ እንዳለው የመራጮች ምዝገባ ሂደት አቤቱታ የቀረበባቸው የጸጥታ ችግር የነበረባቸው ቦታዎች የነበሩ እንዲሁም በተለያዩ ምክንያቶች የመራጮች ምዝገባው ጥናት ያስፈልጋል የሚባሉ ቦታዎች ካሉ በእነዚህ አካባቢዎች የድምጽ አሰጣጥ ሂደቱ እንደማይከናወን ተገልጧል። ምርጫው ቀደም ሲል ግንቦት 28 ቀን 2013 ዓ.ም ምረት ይካሄዳል ተብሎም ነበር። የመራጮች ምዝገባ በመጓተቱና ሌሎች ለምርጫው የሚያስፈልጉ ቁሳቁሶች ባለመሟላታቸው ግን የድምጽ መስጫው ለት እስከ 3 ሳምንታት ድረስ ሊራዘም እንደሚችል ቦርዱ ባለፈው ቅዳሜ አስታውቆ ነበር። ኢትዮጵያ በተለይ ካለፉት 3 አመታት ወዲህ ከተለያየ አቅጣጫ ከፍተኛ ጫና እየደረሰባት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ተናገሩ። በተለይ በታላቁ የዳሴ ግድብ ዙሪያ ጫናው ለረጅም ጊዜ ነበር መሆኑንም ቃል አቀባዩ ገልጧል። ጫናው የበረታው በለውጡ ይጠብቁት የነበረውን ነገር ያላገኙ ባሏቸው የተለያየ ወገኖች አማካይነት መሆኑንም ጠቁሟል። ኢትዮጵያ ላይ በርትቷል ያሉት ጫና ከሴናተሮች ካንዳንዳ ሀገራት የህዝብ ተወካዮች ከመገናኛ ብዙሃን እንዲሁም እነ አምነስቲ ኢንተርናሽናልን ጨምሮ ከተለያዩ ዓለም አቀፍ ተቋማት እንደሚመጣ ተናግሯል። በሌላ መልኩ ጫናው ትግራይ ክልል ውስጥ ካለው እንቅስቃሴ ካሉት ጋርም እንደሚያያዝ ተናግሯል። በሰሜኑ የሀገራችን ክፍል የህግ በላይነትን ለማስከበር የተደረገው እንቅስቃሴ በተለይ በህግ ትፈለጋላችሁ ከተባሉት ወገኖች ጋር በወዳጅነት በዝምድናም በገንዘብም በጥቅምም የተሳሰሩ በርካታ ወገኖች የሚያንቀሳቅሱትም የእነሱ ሎቢ ግሩፕ ጭምር አለ። ከዛ የሚመጣ ማለት ነው። እነዚህ ከነዚህ አካላት ነው የሚመጣው። እነዚህ አካላት ዛር ቤዝድ ብዙዎቹ በአውሮፓና አሜሪካ ቤዝድ ናቸው። አንዳንድ የመንግስት ወገንንም የሚያሳስቱበት ይዞ የሚሄዱበት ነገር አለ። ከሁለት አመታት በፊት ኦነግ ሸኔ ለተባለ ታጣቂ ቡድን አባላትን በማሰልጠንና በመደገፍ ተጠርጥረው የታሰሩት የኦሮሞ ነጻነት ግንባር በመጻሩ ኦነግ ከፍተኛ አመራር ኮሎኔል ገመቹ አያናና 9 ሰዎች ዳግም በቁጥጥር ስር ዋሉ። ኮሎኔሉ ባለፈው ሰኞ ግንቦት 9 ቀን 2013 ዓ.ም ምረት በፌደራሉ ከፍተኛ ፍርድ ቤት ውሳኔ ከእስር በነጻ ቢለቀቁም በነጋታው ማክሰኞ ለት እንደገና በፖሊስ ተይዘው ወዳልታወቀ ስፍራ መወሰዳቸውን ጠበቃቸው ቱሊ በሳ ለዶቼ ቬሌ ዲደብሊው ተናግሯል። ከቀኑ ወደ 11 ሰዓት ግድም እነ ኮሎኔል ገመቹ ለመውጣት ወደ በር በሚጠጉበት ጊዜ ታጠቁ የፌደራል ፖሊስ ልብስ የለበሱ ሰዎች ሰዎቻቸውን ከዛ አካባቢ አባረው ሰዎቹን በኃይል ይዞ ከዛ አካባቢ እንደተሰወሩ ነው የተነገረን። እኔ እዛ አካባቢ አልነበርኩም። ለሰዎቻቸው የነገሩን ይሄንን ነው። ከዛ ጊዜ ጀምሮ እነዚህ ሰዎች የት እንዳሉ የት እንደታሰሩ የምናውቀው ነገር የለም። በሰዎቻቸውም አላገኙም፣ ጠበቆችም አላገኘንም። ሰዎቻቸው ከስጋ ስጋት ላይ ነው ያሉት። በአቶ ኪሲ ቂጡማ ስም 20 ሰዎችን አካቶ በተከፈተው የክስ መዝገብ በቅድሞ የጸረ ሽብር አዋጅ ተከሰው ነበር የተባሉት ኮሎኔል ገመቹ አያና በለቱ በመዝገቡ ከተጠቀሱት ሌሎች 11 ሰዎች ጋር ነጻ ተብለው ነበር። በምዕራብ ኦሮሚያ የጦር መሳሪያዎች እንዲዘረፉ ሁኔታዎችን በማመቻቸት የተጠረጠሩ የፖሊስ አባላትና ኦነግ ሸኔ የተባለውን ቡድን ረድቷል የተባሉ የጤና ባለሙያዎች በክስ መዝገቡ የተካተቱ መሆናቸውንም ጠበቃው ለአዲስ አበባው ዘጋቢያችን ስዩም ጌቱ አክለው ተናግሯል። በሌላ ዜና ሁከት በማስነሳት ህዝብን ከህዝብ ለማጋጨት በማሴርና በሌሎች የወንጀል ጭብጦች የተከሰሱት እነ አቶ ጃዋር የክስ መዝገባቸው የክርክር ሂደት ከሁለት ዓመታት በኋላ በ2015 መገባደጃ አሊያም በ2016 መጀመሪያ
እንዲደረግላቸው ጠየቁ። ተከሳሾች የክስ ሂደቱን ለመከታተል ዛሬ የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው የክርክሩ ቀጠሮ ለሁለት ዓመት እንዲዘገይ መጠየቃቸውን ከተከሳሽ ጠበቆች አንዱ አቶ ቱሊ ባይሳ መናገራቸውን የአዲስ አበባ ወኪላችን ስዩም ጌቱ አክሎ ዘግቧል። በአማራ ክልል የአፍና ያፍንጫ መከለያ ጭንብል የማያደርግ ሰው ከዛሬ ጀምሮ አገልግሎት ማግኘትም ሆነ መስጠት እንደማይቻል አስታወቀም። ጉዳቱ እየጨመረ የመጣውን የኮሮና ተዋሲ ስርጭትን የመከላከል ቅስቀሳም ባህር ዳር ከተማ ውስጥ ዛሬ ረፋዱ ላይ ተካሂዷል። የአማራ ክልል ፖሊስ የሙዚቃ ማርሽ ጓድ ዲፖ ከሚባለው የከተማው አካባቢ እስከ ቀድሞ ጊዮን ሆቴል ድረስ ባለው ጎዳና በመዘዋወር ህብረተሰቡ ከበሽታው ራሱ እንዲከላከል ሲቀሰቅስ አርፍዷል። የአማራ ክልል ጤና ጽፈት ቤት ኃላፊ አቶ አብዱል ከሪም መንግስቱ እንዳሉት ህብረተሰቡ አስፈላጊውን ጥንቃቄ ባለማድረጉ በሽታው በክልሉ በከፍተኛ ሁኔታ እየተሰራጨ ነው። ወረርሽኙ የልቂት አድማሱን በመጨመር በክልላችን ድንጋጭ መልኩ በአዲስ መልክ የሚያዙ ሰዎች ቁጥር እየጨመረ በመምጣቱና የሞት ምጣኔውም በዚያው ልክ ከፍተኛ ሆኗል። በጥበብ ጊዮን ሆስፒታል የኮሮና ህክምናና ለይቶ ማቆያ ማዕከል ኃላፊ ዶክተር ሳሙኤል ኩነኛው እንደተናገሩት ደግሞ ወደ ማዕከላቸው ከሚመጡ ታማሚዎች 10 ከመቶ ከጽኑ ህሙማን መካከል ደግሞ 50 ከመቶ የሚሆኑት ህይወታቸው እያለፈ ነው። የአማራ ክልል ሲቪል ሰርቪስ ጽህፈት ቤት ኃላፊ አቶ ሙሉቀን አየን በበኩላቸው የተዋሲውን ስርጭት ለመከላከል ህብረተሰቡ የጤና ተቋማት የሚያስተላልፉትን የጥንቃቄ መንገዶች እንዲከተል አሳስቧል። ከዛሬ ጀምሮም ማንኛውም የመንግስት ሰራተኛ የመከላከያ መንገዶችን የማይጠቀም ከሆነ አገልግሎት እንደማያገኝም ገልጧል። የመጀመሪያውና ትልቁ ስራችን በየደረጃው የሚገኝ የመንግስት አመራር ሁሉንም ሰራተኛ እየሰበሰበ በኮቪድ ዙሪያ ያጋጠመንን ችግር መወያየት ይጠበቅበታል። ማንኛውም ሰራተኛ ያለ ማስክ አገልግሎት መስጠት አይጠበቅበትም። ተገልጋዩ ማህበረሰብም ማስክ እያደረገ መግባት ይጠበቅበታል። በዚህ ላይ ከጥበቃ ጀምሮ ሰራተኛ፣ ተገልጋይ፣ ህብረተሰብ ወደ ተቋም ውስጥ አለማስገባት ከዛሬ ጀምሮ እንጀምራለን ማለት ነው። የአማራ ክልል ጤና ጽፈት ቤት እንዳመለክተው በክልሉ 286,538 ሰዎች ተመርምረው 11,179 የኮሮና ተዋሲ ተገኝቶባቸዋል። 7,430ዎቹ ከበሽታው ሲያገግሙ እስካሁን 259 ሰዎች ደግሞ በበሽታው ህይወታቸው አልፏል። የባህር ዳሩ ወኪላችን አለምነው መኮንን በላክልን ዘገባ እስከ ትናንት ባለው መረጃ መሰረት 32 ህሙማን በጽኑ ህክምና ክፍል ውስጥ ይገኛሉ። የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨውን የዶቼቬሌ ዲደብሊው ዜና ነው። በኬንያ ላሙ ወደብ የመጀመሪያዎቹ መርከቦች ዛሬ መልህቃቸውን መጣላቸው ተዘገበ። ላሙ ወደብ ሰፊውን የኬንያ ሰሜናዊ ግዛት እንዲሁም ወደብ አልባዎቹ ጎረቤት ሀገራትን ከባህር ያገናኛል ተብሏል። የህንድ ውቅያኖስ ላይ የተዘረጋው ላሙ የወደብ አልባዎቹ ኢትዮጵያና ደቡብ ሱዳን መርከቦችን ይስባልም ተብሏል። የላሙ ወደብ የተገነባው በቻይና ኮሚኒኬሽን ግንባታ ኩባንያ በምህጻሩ ሲሲሲሲ ሲሆን ግንባታውን ከበርካታ ዓመታት በኋላ ለማጠናቀቅ 3 ቢሊዮን ዶላር ወጪ እንደፈሰሰበት ሮይተርስ የዜና ምንጭ ዘግቧል። የላሙ ወደብ የጅቡቲ፣ የሱዳንና ሞምባሳ የሚገኘው ሌላኛው የኬንያ ዋና ወደብን ይገዳደራል ተብሎለታል። መርከቦቹ የመጀመሪያ መልህቆቻቸውን ሲጥሉም በተከናወነው የመክፈቻ ስነ ስርዓት የኬንያ ፕሬዝዳንት ኡሁሩ ኬንያታ ተገኝቷል። እስራኤልና የፍልስጤሙ ቡድን ሐማስ የተኩስ አቁም ስምምነት ሊያደርጉ እንደሚችሉ ተገለጠ። 11ኛ ቀኑን ባገባደደው ግጭትና ጥቃት ከ230 በላይ ሰዎች ሕይወት ጠፍቷል። እስራኤል የጋዛ ሰርጥን ከሚያስተዳድረው ሐማስ ጋር የተኩስ አቁም ስምምነቱን ለማድረግ የእስራኤል ጸጥታ ባለስልጣናት ምሽቱን ይመክራሉ ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይገኙበታል በተባለው ስብሰባ የአገሪቱ ከፍተኛ የጦር ሰራዊት ተወካዮች ይሳተፉበታል ሲል የፈረንሳይ ዜና አገልግሎት ዘግቧል። ይህ በእንዲህ እንዳለ ዛሬ ጠዋት የእስራኤል ጦር ጀቶች የጋዛ ሰርጥ የተለያዩ ቦታዎችን ደብድበው ቢያንስ አንድ ፍልስጤማዊ ሲገድሉ በርካቶች መቁሰላቸውን አሶሺየትድ ፕሬስ ዘግቧል። ሐማስ በበኩሉ በርካታ ሮኬቶችን ወደ እስራኤል መተኮሱን የዜና ምንጩ ጠቅሷል። ይህ ዶቼ ቬለ ሬዲዮ ነው። አርማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን።
የኢትዮጵያ ብሔራዊ ምርጫ ቦርድ የተራዘመው ሀገር አቀፍ ምርጫ ሰኔ 14 ቀን 2013 ዓ.ም ምረት እንደሚካሄድ ዛሬ አስታወቀ። የኦሮሞ ነጻነት ግንባር ወታደራዊ አዛዦችን ጨምሮ 11 ከፍተኛ አመራር ከስር ከተለቀቁ ከሰዓታት በኋላ ዳግም መታሰራቸው ተገለጠ። እስራኤልና የፍልስጤሙ ቡድን ሐማስ የተኩስ አቁም ስምምነት ሊያደርጉ እንደሚችሉ ተገለጠ። 11ኛ ቀኑን ባገባደደው ግጭትና ጥቃት ከ230 በላይ ሰዎች ሕይወት ጠፍቷል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።